በኩል ያው ሰፊ ክፍተት ነው እንደ ወረዳ ያለብን ማለት ነው። እንግዲህ ያው የ2013 14 ትምህርት ዘመን እየተከናወኑ ምን ምን ምርጥ ተሞክሮዎች አሉ፣ የነበሩ ድክመቶችስ ምንድን ናቸው የሚለውን አይተን ያው ድክመቱን ለቀጣይ የምናስተካክልበት ጥንካሬዎችን ደግሞ በተሻለ መንገድ አጠንክረን የምንቀጥልበት እንግዲህ ያው የሰብል ልማት መሰረቱ አፈር ነው። ለማሳየት የአፈር ለምነት ካልተጠበቀ ምርት አይጠበቅም። ስለዚህ በባለፈ ከግባት አቅርቦቱ አኳያ እየተነጋገርንበት ሁኔታ ቢኖርም ያው መደበኛ ኮምፖስት እቅዳችን እንግዲህ ከውሸት እንውጣ ብለን በአርሶ አደር 40 ሜትር ኪዩብ ነበር በፊት ሲዘጋጅ የነበረው። በባለፈ ዓመት ግን አንድ አርሶ አደር ቢያንስ 20 ሜትር ኪዩብ ማዘጋጀት አለብን ብለን በአባወራ 20 ሜትር ኪዩብ 337100 በቅር ተይዞ ወደ 230188 ሜትር ኪዩብ ኮምፖስት እየተዘጋጀበት ሁኔታ ነው ያለ። ይህም ያው ወደ ማሳ ተዋህዶ በሪሰርች የተሰጠበት ሁኔታ ነው ያለ። ያው ይሄ ከሐምሌ ጀምረን ቀጣይ የምንተገብረው ተግባር ስለሆነ በትኩረት መያዝ መቻል አለብን ለቀጣይ ማለት ነው። 31% ነው የባለፈ ዓመት አፈጻጸማችን ማለት ነው። የዚህ ዓመትም ከዚህ የተሻለ አይደለም። ወደ 230406 አካባቢ ነው በዚህ ዓመት የፈጸመ ማለት ነው። ስለዚህ ለዚህ ተግባር ትኩረት ከመስጠት በጣም ውስንነት አለ ማለት ነው። በተለይ ያው የሚጠቅሙ ድክመቶች ስለሆኑ ድክመቶች ላይ ነው በአብዛኛው የማተኩር። በኮማንድ ፖስት እና አጠቃላይ መላ ህብረተሰቡን በንቅናቄ የኮምፖስት ሳምንት ዝግጅት በማለት በማወጅ ህብረተሰቡ ኮምፖስት እንዲያዘጋጅ በማድረግ ወቅት ክፍተት ነበር። በባለፈ ሰሞኝ በዚህ ዓመትም ከዚህ ችግር አልወጣም። ኦልሞስት 20 ሜትር ኪዩብ ብቻ ነው በዚህ ዓመት የተዘጋጀው። እነ ሀረግ በባለፈ ዓመት ችግር ነበረባቸው ነገርና በዚህ ዓመት የተወሰነ ርቀት መሄድ ችለዋል ማለት ነው። ሌላው ኮምፖስት በሚፈለገው ጥራት ጊዜ አዘጋጅቶ አለመጠቀም ነው። ሐምሌ፣ ነሐሴ፣ መስከረም አካባቢ እንዲዘጋጅ ይፈለጋል። ግን ይሄን ወቅት ተጠቅሞ በጥራት በመጠን ከማዘጋጀት ውስንነት ያለበት ነው። ካዘጋጁ በኋላም ወደ ማሳ ከማዋሃድ ክፍተት ነበረባቸው ማለት ነው። ይሄ የምታዩት እንድሪያስ ቀበሌ የተወሰደ ፎቶ ነው። ያው ክሪቲካል ነው ስንዴ። ይሄ በኮምፖስት ብቻ ነው አርሶ አደሩ የገበሬ ባል ተዘጋጅቶ አርሶ አደሩ በአካል ሲናገር እኛ ሰምተነዋል። በኮምፖስት ብቻ የለማ ስንዴ ነው። እንግዲህ ኮምፖስትን ትኩረት ሰጠን ከሰራን እንደዚህ አይነት ቁመና ያለው ሰብል ማምረት እንችላለን ማለት ነው። ዘለቀ ያደርጋል እባላለሁ። ቀበሌ ዛግድ ቀበሌ የግብርና ልማት ጣቢያ ጽሕፈት ኃላፊ ነኝ። እንግዲህ በተነሱ ሀሳቦች ላይ በመጀመሪያ ደረጃ እንግዲህ ተፈጥሮ ሀብትና ሰብል ልማት የሚያገናኘው ነገር ምንድን ነው? አንደኛ ተፈጥሮ ሀብት ልማት ከሰራ ነው ሰብል ልማት የሚሰራ። ምክንያቱም የአፈርና ውሃ ጥበቃ ካልጠበቀ ሰብል ልማት ማልማት አንችልም። ከዚህ በተጨማሪ በተለይ ተፈጥሮ ሀብት ላይ የጥርምዝ እርከን ይባላል። ይህን የጥርምዝ እርከን በመስራት ያው መደቡ ስፋት ስላለው እዛ ላይ ሰብል ይለማበታል። በተጨማሪም የወጣት የስራ እድል መፍጠሪያም ጭምር ነው። በተለይ ተፈጥሮ ሀብት ላይ አትክልትና ፍራፍሬ ከሰብል ልማት ጋር ስለሚገናኝ እሱም አንደኛ የስራ እድል መፍጠሪያም ስለሆነ ሰብል ልማትና ተፈጥሮ ሀብት ያው በጋራ ተያይዘው የሚሄዱ ስራዎች ናቸው። ሌላ እንግዲህ የእርሻ ድግግሞሽ እንደ ዛምቤት ቀበሌ ምን ይመስላል የሚለው አንደኛ የእርሻ ድግግሞሽ የሚጠቅመው በመጀመሪያ ደረጃ ሰብሉ እንደተነሳ ይታረሳል። ከዚያ ሁለተኛ እርሻ ይታረሳል። እስከ አራተኛ እርሻ እስከ አምስተኛ እርሻ ይታረሳል። ይሄኛው የሚጠቅመው ምንድን ነው? አንደኛ የእርሻ ድግግሞሽ ከሌለ ሰብል በደንብ እንትን አይልም፣ አያበቅልም። ስለዚህ የእርሻ ድግግሞሹ እንደዛ የሚቀበል ሳይሆን እንደ ማንኛውም ቀበሌ የእርሻ ድግግሞሽ ይጠቅማል ማለት ነው። ለምሳሌ እንደኛ ቀበሌ ድንች ተጥሏል። ድንች ቢያንስ እስከ አራት ጊዜ ታርሶ ድንች የተዘራበት አግባብ አለ። በተመሳሳይ አሁን እንግዲህ ወቅቱ ለበቆሎ ነው። በቆሎ እስከ አራት እስከ አምስት ጊዜ የሚያርሱበት አለ። በአንድ ጊዜ አርሰው ቢጥሉት አንደኛ ለምነት አይኖረውም። እስከ አራት ጊዜ በታረሰበት አግባብ አፈሩም ለምነቱ እየጨመረ ስለሚሄድ አንደኛ ይህ ነው። ሁለተኛ ግብዓት ስርጭት በተመለከተ እንግዲህ ምርጥ ዘርም ግብዓት ስርጭት ነው። በዘንድሮ ዓመት ግብዓት ስርጭት አናሳ ሆኗል። ምርጥ ዘር ላይ ግን ምርጥ ዘር በቆሎ
ያው አርሶ አደሩ አንዳንድ ቀረጢት እንደ 14 ኪሎ ግራም እያወጣበት ነው ያለን። በቆሎ ላይ ችግር የለም። ነገር ግን ግባ ስርጭት ላይ እንግዲህ በባለፈው አመት እንደኛ ቀበሌ 1300 ምናምን ኩንታል ነበር የተመደበልን። በዘንድሮ አመት ግን 700 ኩንታል ብቻ የተመደበችልን። ስለዚህ ዘንድሮ ግባት ያላገኘበት ማገባ አርሶ አደሩ። ስለዚህ በዘንድሮ አመት ግባት ጥረት አለብን። የማዳበሪያና ዩሪያ ማለት ነው። ዳፕና ዩሪያ ዳፕ ገና እስካሁን አልገባም። እንትን ኤንፒኤስ ገብቷል፣ ዩሪያ ግን አልገባም። የተወሰነውም ወደ 390 ምናምን ኩንታል ገብቷል። እዚ ላይ እንግዲህ ግባት ስርጭት እጥረት እንዳለ ይታወቃል። ይህንን እንግዲህ የምንተካው አንደኛ በቀበሌ ደረጃ መደበኛ ኮምፖስት ይባላል፣ ቨርሚ ኮምፖስት ይባላል፣ አረንጓዴ ማዳበሪያ ይባላል፣ አሲዳማ አፈር ማስመርመር ላይ መጠቀም አለ። እነዚህም በተለይ በአካባቢ ከሚገኙ ቁሳቁሶች በተለይ መደበኛ ኮምፖስት፣ ቨርሚ ኮምፖስት በአካባቢ ቁሳቁስ የሚሰራ ነው። ሲደመር አረንጓዴ ማዳበሪያ ግብጦ ማለት ነው። እሱን በመዝራት ለምርታማነት ሳይሆን ለአረንጓዴ ማዳበሪያነት የተወሰነ እንደበቀለ ከፍ እንዳለ እየከተከቱ በማረስ በማዳፈን እሱን ልንጠቀም አስበናል። ካሁን በፊትም አርሶ አደሩ እየተጠቀምበት ስለሆነ በተለይ እንደኛ ቀበሌ ቨርሚ ኮምፖስትና መደበኛ ኮምፖስት አዘጋጅቶ ድንች ጣለ አርሶ አደር አለ። እሱንን በሰፊው ለመስራት አስበናል። ስጋቱ በጣም ስጋት አለ። ማዳበሪያ ከሌለበት አሁን ኮምፖስቱ የድንች ጭማሪው በጣም እየቀነሰ ነው ያለ። ይጨምራል፣ ይቀንሳል። ስለሚቀንስ እሱ ግን በርካታ ወሪያ ከተደረገበት በኋላ እንትን ኮምፖስት ከተደረገበት በኋላ በላዩ ላይ ወሪያ እንጨምራለን። ከዳቦ ውጭ ወሪያ እንጨምራለንና ወሪያው በጣም ለፍሬ በጣም ያፋፋዋልና አሁን ይሄ ወሪያ ተቀረ፣ ይሄ ዳብ ተቀረ። እሱ ነበር የሚያኳሽልን የሚያፍትልን እኮ እሱ ነበር እስከሚል ድረስ እሱ በጣም ስጋቱ አለ። ድንች ምርት ይቀንሳል የሚል አለ። ስንዴ ምርት ላይ አሁንም በበርካታ ኮምፖስት ቢያደርግም ማዳበሪያ ትንሽ ሲያደርገው ከፍሬ ይጨምራል። ኮምፖስቱ ገሸሽ ያደርገውና ቅጠል ብቻ አድርጎት ይቀራል። ግን ዳብ ሲጨምርበት እሱ ደግሞ ወደ ፍሬ የሚጨምርበት እሱን ያስባል ሰው እንደዚህ ነው ኮበር የሚሆን እያለ እሱ ይጠይቀናል። ግን በጣም ስጋቱ አለ። ያው እንግዲህ በተለይ የምርት ጭማሪው ከበፊቱ አመት የዘንድሮ የምርት ዘመን ምን ያህል ጭማሪ ያለ ነው? ያው በቅድመ እና ደረ ምርት የምግባችን መሰረት በዚህ አመት ምርት ከባለፈው አመት የጨመረበት ሁኔታ አለ። የጨመረውም ወደ 140 ሺህ ኩንታል አካባቢ ከባለፈው አመት የጨመረበት ሁኔታ አለ ማለት ነው። ከዛ ውጭ ያው በተለይ ይሄ ሳይንሳዊ እና ምክረ ሀሳብን በመጠቀም አርሶ አደሩ ምን ያህል ዘምኗል ከሚለው በተለይ ያው በፊት የወረዳ አመራሩም የቀበሌ አመራሩም ያው ትኩረት ሰጥቶ ይሰራ ነበር። በባለፈው አመት ግን ከነበረው ወቅታዊ አንድ የፒኤልኤፍ ጦርነት ነበረብን፣ ሁለት ከደህንነት ጋር ጦርነት ነበር። ሁለት ጎራ ስለነበር ያን ታህል ምክረ ሀሳቡን የሚጠቀም አርሶ አደር አለ ብለን አልገነዘብም። በቀበሌ በዋናነት ይሄን ተግባር እየገመገሙ የሚመሩት አካላትም ወደ ጦርነት ወደው ስለነበረ በተለይ ሳይንሱን መሬት ከማስነካት ከበፊቱ አመት ጋር ሲነጻጽር ውስነት ያለበት ነው። የአርሶ አደሮችን የህልውና ጉዳይ ነው እንግዲህ። ተፈጥሮ ሀብት ለሰብል ሳፖርት ሊሆን ይችላል፣ አትክልትና ፍራፍሬ ለሰብል ሳፖርት ሊሆን ይችላል። በዋናነት ግን አርሶ አደሩ ተመግቦ የሚያደርገው የምግብ ሰብሎችን ስለሆነ ባለው ነገር እንትን ሳንል ማለት ነው። ምናልባት የማዳበሪያ ዋጋ ጨመረ ሳይል አርሶ አደሩ ከዛ ውጭ ግን ከሰው ሰራሽ ማዳበሪያ ከመንጠልጠል ወጥቶ አርሶ አደሩ የተፈጥሮ ማዳበሪያዎች ላይ በተለይ መደበኛ ኮምፖስት ካዘጋጀ፣ ቨርሚ ኮምፖስት በበሰበር የአረንጓዴ ማዳበሪያ ካዘጋጀ የሰው ሰራሽ ማዳበሪያ ኤንፒኤስ እና ዩሪያን መተካት ስለሚችሉ ከነዚህ ከመንጠልጠል ወጡ አርሶ አደሩ እንግዲህ ለቀጣይ ለዚህ የምርት ዘመን የሚደርሱበትን ሁኔታ በትኩረት ይዞ አርሶ አደሩ እንዲሰራ